አቃሎ ተምብኔሉ ምን ማለት ፈልገህ ነው ያስብላል ግን አስቡት ብቻ 40 ሚሊዮን ዶላር በህጋዊ መንገድ መስረቅ ሲችሉ በህጋዊ መንገድ ከሆነማ ስርቆታ ይባልም ልትሉ ትችላላችሁ ታሪኩን ከሰማችሁ በኋላ ግን እርግጠኛ ነኝ ስርቆት እንደሆነ ይገባችኋል ስለዚህ ታሪኩን እስከ መጨረሻው ድረስ አይታችሁ ራሳችሁ ፍረዱ በ1980ዎቹ መጀመሪያ ላይ በተለያዩ የዓለም ሀገራት አየር መንገዶች የገንዘብ ቀውስ ውስጥ ነበሩ። በተለይ ደግሞ የአሜሪካ አየር መንገድ ኩባንያዎች በዚህ ቀውስ ውስጥ ሰምጠው ነበር። በዛ ጊዜ የነበረውን የበረራ ወጪ ከዛሬው የበረራ ወጪ ጋር ብናወዳድር የ1980ዎቹ በረራዎች ከዛሬ በረራዎች አንጻር 50% የበለጠ ዋጋ እንዳላቸው ማወቅ እንችላለን። ፕሌኖች ውድ ነበሩ። ሞተሮችም ያን ያህል ውጤታማ አልነበሩም። በዛ የተነሳም ነዳጅ በጣም ይጨርሳል። እና በብዙ ነገሮች ዛሬ አየር መንገዶች የደረሱበት የእድገት ደረጃ አልደረሱም ነበር። በዛ ጊዜ የአየር መንገድ ኩባንያዎች ወጪ ብዙ ነው። በረራም ውድ ነበር። እንደዛም ሆኖ ትርፋቸው ትንሽ ነው። ለዚህ ቀውስ ሲጋለጡ የነበሩ አየር መንገድ ኩባንያዎች መካከል አንዱ American Airlines ነበር። የአሜሪካ ናሽናል አየር መንገድ የሆነችው ማለት ነው። እንደ አውሮፓውያን አቆጣጠር በ1981 ዓ.ም ተመረተ። ይሄ ኩባንያ 76 ሚሊዮን ዶላር መክሰሩን አሳወቀ። እና ድርጅቱ ከባድ ሁኔታ ላይ ነበር። ገንዘብ በአስቸኳይ ያስፈልጋቸዋል። ካሽ ያስፈልጋቸው ነበር። ከዛ የካምፓኒው ቦርድ ዳይሬክተሮች ተሰበሰቡ። ማናጀሩም የሆነ ነገር ማድረግ አለብን አላቸው። እንደምንም ብለን ሙሉ ለሙሉ ሳንከስር እጃችን ላይ ሊኩዊዲቲ የሚያቆይልን የሆነ መፍትሄ ማግኘት አለብን። ደሞም በፍጥነት ገንዘብ ሊያስገኙን የሚችሉ ሐሳቦች ያስፈልጉናል አለ። በዚህ መልኩ በቦርድ ሜምበሮች መካከል ውይይቱ ተጀመረ። እያንዳንዳቸውም ብዙ ክላይንቶችንና ከስተመሮችን ለማምጣት በተለይ ደግሞ አየር መንገዳቸውን ለማይጠቀሙ ሰዎች ጉዟቸውን ማራኪ ሊያደርጉላቸው የሚችሉ ኦፈሮችንና ቅናሾችን ለማዘጋጀት በማሰብ ሐሳቦቻቸውን አቀረቡ። ነገር ግን ከቦርድ ሜምበሮች መካከል አንዱ በተለየ መልኩ ሲያስብ ነበር። ይህ ግለሰብ ቆመና እኔ ሐሳብ አለኝ አለ። አዳዲስ ደንበኞችን መሳብ አይጠበቅብንም። ካሉን ደንበኞች ላይ ብዙ ገንዘብ ማስወጣት ነው ያለብን። ስፔሻሊ ከሀብታም ደንበኞቻችን ከነሱ ብዙ ገንዘብ በፍጥነት ማግኘት እንችላለን አለ። እነሱም እንዴት? እስኪ ሐሳብህን አብራራልን አሉት። እሱም ኤርፓስ የተባለ የካርድ ሰብስክሪፕሽን እናዘጋጃለን አለ። ይህ ማለት ይሄንን ካርድ የገዛ ማንኛውም ሰው እድሜ ልኩን ሌላ 5 ሳንቲም ተጨማሪ ሳይከፍል በእኛ አየር መንገድ መጓዝ ይችላል ማለት ነው። ስራ አስኪያጁ ይሄንን አይዲያ ልክ እንደሰማ ወደደው። ቦርድ ሜምበሮቹም ተቀምጠው ይሄንን ነገር በጥሩ ሁኔታ እንዴት ማቅረብ እንደሚችሉ መወያየታቸውን ቀጠሉ። ከዛ ሁለት ካርዶችን አዘጋጁ። የመጀመሪያው ካርድ ስሙ ኤርፓስ ይባላል፣ ወይም የአየር መሸጋገሪያ ካርድ እንበለው። ሁለተኛው ካርድ ደግሞ ካምፓኒየን ፓስ ይባላል፣ ወይም የተጓዳኝ ካርድ እንበለው። ሶ የአየር መሸጋገሪያ ካርዱን ዋጋ 250 ሺህ ዶላር አረጉት። የተጓዳኙን ካርድ ደግሞ በ150 ሺህ አረጉት። እና ይሄ ኤርፓስ ካርድ በማንኛውም የአሜሪካን ኤርላይንስ በረራ ላይ ወደ የትኛውም ሀገር እድሜ ልክህን እንደፈለክ እንድትሳፈር የሚያስችልህ ካርድ ነው። ለዛውም ፈርስት ክላስ ላይ ተቀምጠህ ለስፔሻል ክላይንቶቻቸው የሚሰጡትን ሁሉንም አገልግሎቶች ታገኛለህ። የተጓዳኙ ካርድ ደግሞ የፈለከውን ሰው ወስደህ በማንኛውም በረራ ላይ ለመጓዝ ያስችልሃል። እሱም ተመሳሳይ ፊቸር ነው ያለው። እንዳንተ የፈለገውን ነገር አክሰስ ማድረግ ይችላል። ብቻ ያ ሰውዬ በተመሳሳይ በረራ ላይ አብሮህ መሆን አለበት። ለብቻው ካርዱን ተጠቅሞ ምናምን መብረር አይችልም። በቃ ልክ እንደ ስሙ ካምፓኒየን ነው፣ አብሮህ ነው የሚሆነው። ይህን ሰውዬም እንደፈለክ መቀየር ትችላለህ። ግዴታ አንድ ቋሚ ሰው አዘጋጅ አትባል። የፈለግከውን ሰው በምፈልገው በረራ ላይ የመውሰድ ፍሪደም አለ። እናትህ ልትሆን ትችላለች፣ አባትህ፣ ወንድምህ፣ ባለቤትህ፣ ልጅህ፣ ጓደኛህ፣ የማታውቀውን ሰው ሁላ መውሰድ ትችላለህ። ሶ አንድ ሰው እነዚህን ሁለት ካርዶች መግዛት ቢፈልግ 400 ሺህ ዶላር መክፈል አለበት። አስተውሉ፣ እያወራን ያለነው ስለ 1981 ዓ ም ነው። በዛን ጊዜ 400 ሺህ ዶላር ማለት በአሁኑ ሰዓት ኢንፍሌሽኑ ምናምን ታስቦ 1.2 ሚሊዮን ዶላር ይሆናል። በእኛ ደግሞ ወደ 120 ሚሊዮን አካባቢ በሉት። እና ትልቅ ገንዘብ ነው። ግን ያው በምላሹ ምን እንደሚገኝ ነው ማየት ያለብን። አሜሪካን ኤርላይንስ በዚህ መንገድ ትልቅ ገንዘብ እናገኛለን ብለው ያስቡ ነበር። በተመሳሳይ ሰዓትም እነዚህን ካርዶች ተጠቅመው በየቀኑ የሚጓዝ ሰው ስለማይኖር ከዚህ ስምምነት ያተርፋሉ። ያው መቼም እነዚህን ካርዶች የሚገዙት ወይ ሀብታሞች፣ ወይ ቢዝነስማኖች፣ ወይ ደግሞ ሴሌብሪቲዎች ምናምን ናቸው። እንደዚህ አይነት ሰዎች ደግሞ በስራ የተወጠሩ ናቸው። በፕሮግራም ነው የሚንቀሳቀሱት። ስለዚህ በየቀኑ ለመብረር ጊዜ የላቸውም። እዚህ ጋር ስቲቭ ሮትስቲን የተባለው ጓደኛችን መስመር ላይ ይገባል። ስቲቭ ይሄንን ኤርፓስ ካርድ ከገዙ 66 ሰዎች መካከል አንዱ ነው። ከሱ ጋርም አብሮ ካምፓኒየን ፓሱን ገዝቷል፣ የተጓዳኝ ካርዱን ማለት ነው። እና ስቲቭ አሜሪካን ኤርላይንስ እነዚህን ካርዶች ለሽያጭ ለማቅረብ ያሰቡበትን ቀን እንዲረግሙና እንዲጸጸቱ ነው የሚያደርጋቸው። ምክንያቱም ስቲቭ ለ22 ዓመት ያህል ይህንን ካርድ ተጠቅሟል። በእነዚህ 22 ዓመት ውስጥም ከ10,000 በላይ በረራዎችን ቆርጧል። ቆርጧል ስል ደግሞ ካርዱን ተጠቅሞ ቡክ አርጓል ለማለት ነው እንጂ የከፈለው ነገር የለም።
አስቡት በ22 አመት ውስጥ 8035 ቀን ያለው ይህ ማለት ስቲቭ ያዛቸው ወይም የቆረጣቸው በረራዎች ብዛት ከቀናቶቹ በላይ ነበሩ። እንዴት እንደዚህ ሊያረክ ቻለ ልትሉ ትችላላችሁ። አንደኛው ምክንያት ስቲቭ በአንድ ቀን ውስጥ ከአንድ በረራ በላይ ይበር ነበር። አንዳንዴ ደግሞ ከ4-5 ጊዜ በላይ በአንድ ቀን ውስጥ ብቻ ሊበር ይችላል። ሁለተኛው ምክንያት ደግሞ በሚይዛቸው ሁሉም በረራዎች ላይ አይወጣም ነበር። ይቺ ኤርፓስ ካርድ የፈለገውን በረራ እንዲቆርጥ ትፈቅድለት ነበር። በምሳሌ ሳስረዳችሁ ወደ አንድ ቦታ ለመሄድ ፈልጎ በሆነ ሰዓት ቢቆርጥ ከፈለገም ቀጣዩን በረራ ጨምሮ እንዲቆርጥ ይፈቅድለታል። ከረፈደበት ምናምን በዛኛው በረራ ለመሄድ ማለት ነው። በቃ ልክ እንደ መጠባበቂያ ብላችሁ አስቡት። ያው ይሄንን ለማድረግም ማንም የሚከለክለው የለም። የፈለገውን በረራ ቆርጦ የፈለገውን ደግሞ ካንስል ማድረግ ይችላል። ምን አገባው አየር መንገዶቹ ይቸገሩ። በድጋሜ ይቆርጣል ቆረጠ ምናምን ስላችሁ ጀስት ቡክ ያደርጋል ማለት ነው እንጂ የሚከፍለው ነገር የለም። እና ስቲቭ በየቀኑ ይበራል ማለት ይቻላል። ደግሞ ከሀገር ወደ ሀገር የሚዟዟረው በጣም ተራ ለሆኑ ነገሮች ነው። ለምሳሌ የሆነ አንድ ሬስቶራንት ውስጥ ሳንድዊች ለመብላት ብሎ ካናዳ ውስጥ ወዳለችው ኦንታሪዮ ከተማ ይሄዳል። ቀጣይ ቀን ጧት ላይ ደግሞ ወክ ለማድረግ ብሎ ፓሪስ ይሄዳል። ምሳ ሰዓት ሲደርስ ለንደን ሄዶ ምሳውን ይበላል። ማታ ደግሞ ወደ አሜሪካ ይመለሳል። ስቲቭ ይሄን ሁላ ሲያደርግ ለሱ ጊዜ በቃ በታክሲ እንደመጓጓዝ በሉት። እነዚህን ጉዞዎች ደግሞ ሃይ ሌቭል ኦፍ ምቾት ውስጥ ሆኖ ነው የሚጓዘው። ኤርፓስ ካርዶ የሚሰጣቸው ስፔሻል አገልግሎቶች ምክንያት ማለት ነው። ኤርፖርት ውስጥ ፕሌን የሚጠብቀው ቪአይፒ ዌይቲንግ ሩም ውስጥ ሆኖ ነው። ፕሌን ላይ ደግሞ ፈርስት ክላስ ላይ ተቀምጦ በአሪፍ አሪፍ መስተንግዶዎች ልክ እንደ ዋይፋይ፣ ምግብ እና መኝታ የመሳሰሉ ነገሮች ፈታ ይላል። ለስቲቭ ጊዜ በህይወቱ ኢንቨስት ካረጋቸው ነገሮች መካከል ይሄ እጅግ በጣም ጸዴ የሚባለው ኢንቨስትመንት ነበር። የአሜሪካን ኤርላይንሶች ችግር ግን በስቲቭ ሮትስቲን ብቻ አላቆመም። ጃክ ቭሩም የሚባል ሌላ ሁለተኛ ሰው ነበር። እሱም ኤርፓስ ካርዱንና ካምፓኒየን ካርዱን ገዝቷል። እና ልክ እንደ ስቲቭ በጣም ለሚያስደንቁ ምክንያቶች ነበር የሚበረው። አንድ ቀን ጃክ ወደ ዋሽንግተን ዲሲ የሚስቱን አባት ለማምጣት ብሎ ይበራል። እና ከበረራው በፊት ቪአይፒ ዌይቲንግ ሩም ውስጥ ተቀምጦ ሳለ አንድ ከእሱ አጠገብ ተቀምጦ የነበረ ተሳፋሪ ጋር የሆነ ርዕስ ከፍተው ማውራት ይጀምራል። ከዛ ጉዳዩ ወደ በረራው መጥቶ ለምንድነው ወደ ዲሲ የምትሄደው ብሎ ጃክን ይጠይቀዋል። ጃክም ዋሽንግተን የሚሄደው የሚስቴን አባት ላመጣው ነው። እኔና ሚስቴ ለተወሰኑ ቀናት ቫኬሽን ልንወጣ ስለሆነ ልጆቹ ጋር የሚቀመጥ ሰው ያስፈልገናል እና የሚስቴን አባት ማመጣው ልጆቹ ጋር እንዲቀመጥ ነው አለው። ካጠገቡ የነበረው ሰውዬ ተገርሞ አንተ አሁን እዛ ድረስ የምበረው የሚስቴን አባት ልታመጣ ነው? ደግሞ በኋላም ገና ልመልሰው ነው? ይሄ ሁላ ጊዜና ገንዘብ ማጥፋት ምን አመጣው? ቤቢሲተር ብቀጥር አይሻልህም? እሱ አይረክስም አለው። ጃክም እውነት ለመናገር ቤቢሲተር ወይም ሞግዚት ከመቅጠር ለእኔ ፍላይቱ ነው የሚረክሰው ሲለው ካጠገቡ የነበረውን ሰውዬ ድንጋጤ አስቡት። በዛ ላይ አንደኛ ፍላይቱ ፈርስት ክላስ ላይ ስለሚሆን ምቾት አለው፣ ዘና ብዬ ነው የሚሄደው፣ ለልጆቹ ደግሞ የበለጠ ከአያታቸው ጋር ይመቻቸዋል አለው። ሳሉት ብቻ እንደዚህ አይነት ነገር ጃክ በህልሙ ማያረግም ነበር እነዚህ ካርዶች ባይኖሩት ኖሮ። ይሄ ደግሞ ጃክ እነዚህን ካርዶች ተጠቅሞ የሚያስደንቁ ነገሮችን ካረገባቸው 1000 ምናምን ገጠመኞች መካከል አንዱ ብቻ ነው።